ማርያም ማርያም በዬ ስምሽ ልጥራው Just imagine having a microchip implanted in your hand as proof of vaccination. More and more people in Sweden are doing just that in the wake of the new COVID restrictions. Salam በእናንተ ላይ ይሁን በአገር ውስጥም ከአገር ውጭም ያላችሁ ውድ ኢትዮጵያውያን እንደምን ቆያችሁኝ እንደተለመደው እስከ ፕሮግራሙ ማብቂያ ድረስ አብራችሁኝ ቆዩ የሰማችሁት ያያችሁት ህልም ሊመስላችሁ ይችላል ወይንም የማይታመን አይነት ነገር መስሎ ሊታያችሁ ይችላል እንግዲህ ይሄው እንደምታዩት እንደሰማችሁት በስዊድን ሀገር ውስጥ ቫክሲን ፓስፖርት በማይክሮቺፕ ኢምፕላንት ውስጥ ተካቶ እንግዲህ በሰውነታችን ውስጥ መቀበር ተጀምሯል በይፋ ማለት ነው በጣም በጣም ሊደንቅ በሚችል ሁኔታ በጣም ሊገርም በሚችል ሁኔታ እነዚህ ሰዎች ግልጽ ሆኖ መጣዋል በድፍረት በኮንፊደንስ እንግዲህ ኮቪድ-19 ሰበብ አድርገው ኮሮናን አስተካከው ማይክሮቺፑን እንደምታዩት ወደ ሰውነታችን ከተው ከዚህ በፊት የነበረውን የኮቪድ ፓስፖርት ሰርተፍኬት ቀርቶ በኮቪድ ፓስፖርት ሰርተፍኬት ፋንታ እንግዲህ ማይክሮቺፑ personal identificationአችንን መናገር ጀምሯል ማለት ነው ወይንም መከተብ ወይንም አለመከተባችንን መናገር ማሳየት ጀምሯል ማለት ነው ስለዚህ እነዚህ ሰዎች ኤን ማይክሮቺፕ አሁን ሆም ብለው ያመጡት በዚህ ሰዓት ኮቪድ-19 አስተካከው ያመጡት የተከተበውን ወይንም ያልተከተበውን ሰው ለመለየት እንዲቻል ነው ብለዋል እንግዲህ በሚገርም ሁኔታ እንደምታዩት ስልኳን ወደ ማይክሮቺፕ ወደ ተቀበረበት ቦታ ስታስጠጋ እንግዲህ ከስልኩ ጋር ሲናበብ ይታያል በጣም በሚገርም ሁኔታ ማለት ነው እንግዲህ እነዚህ ሰዎች አሁን ሁሉንም ነገር ዲጂታላይዜሽን እያረጉት ነው የሚገኙት ሁሉንም ነገር በጠቅላላ በአንድ ቁጥጥር ስር በአንድ ማይክሮ 6 በሚባል ኮምፒውተር ስር እንዲገባ በአውሬው ስር እንዲሆን ነው ያረጉት ያሉት ማለት ነው ሁሉንም ነገር እንግዲህ ያው እንደምታዩት ወደ ክንዳቸው ሲያስጠጉት ወይንም ማይክሮቺፕ ወደ አስቀበሩበት ቦታ እንግዲህ ሲያስቀምጡት ስልካቸውን PDF-ን ዝርግፍ አድርገው የኮቪድ-19 ሰርተፍኬቱን የተከተቡበትን ማስረጃ ዝርግፍ አድርገው ሲያወጣው ይታያል ማለት ነው እነዚህ ስዊድኖች እንግዲህ ግብረሰዶምንም ቀደም ብለው ጀመሩት እነዚያ ህዝቦች መሆናቸው ይታወቃል እንግዲህ ከነዚህ ህዝቦች ነው የዲያብሎስ ስራ አስፈጻሚዎች ስራቸውን ቢግኒንግ የሚያረጉት ማለት ነው አሁን ደግሞ እንግዲህ ማይክሮቺፑን በኮቪድ ፓስፖርት ሪፕሌስ አርገውታል ማለት ነው በጣም በሚገርም ሁኔታ ስለዚህ ይሄ ነገር ቀስ በቀስ በመላው ዓለም እንዲሰራጭ እንዲስፋፋ እንዲዛባ እንዲዘምን እያደረጉት ነው ያሉት እነዚህ የዲያብሎስ ስራ አስፈጻሚዎች እንግዲህ ፕሮብሌም ሪአክሽን ሶሉሽን በሚሉት መንገድ ወይንም ኦርደር አውት ኦፍ ካዮስ በሚሉት የዲያብሎስ አሰራር መንገድ ነው ስራቸውን አብዛኛውን ጊዜ የሚያስፈጽሙት ማለት ነው ይሄ ማለት ምን ማለት ነው መጀመሪያ ችግር ይፈጥራሉ ሆን ብለው ከዛ በችግሩ ደግሞ ቀውስ እንዲመጣ ያደርጋሉ ከዛ በኋላ ደግሞ ለቀውሱ በሶስተኛ ደረጃ አድርገው መፍቴ ለመፍጠር ይሞክራሉ ማለት ነው አሁን የኮቪድ-19 ፓንዴሚክ ምሳሌ አድርገን ብንወስድ መጀመሪያ በሽታውን ፈጠሩት ከዛ በኋላ እንግዲህ በበሽታው ብዙ ሰው እንዲታመም ብዙ ሰው እንዲጎዳ ብዙ ሰው እንዲሞት አደረጉ በመጨረሻም ለበሽታው መፍቴ ብለው እንግዲህ የተለያዩ ቫክሲኖችን ፌዝ 1 ፌዝ 2 ፌዝ 3 እያሉ እንግዲህ አቀረቡ አሁን ደግሞ እንደሰማችሁትም እንዳያችሁትም አስደንጋጭ የሚባል ነገር ነው የተሰማው በጣም አሳሳቢ የሚባል ነገር ነው የዲያብሎስ ስራ አስፈጻሚዎች ይዘውብን የመጡት እንግዲህ አንድ ሰው መከተብ ወይንም አለመከተቡን የሚያረጋግጥበት መንገድ ወይንም የምናረጋግጥበት መንገድ ብለው ማይክሮቺፕ አምጥተዋል ማለት ነው እንግዲህ ይሄ ማይክሮቺፕ ወደ ክንዳችን ወይንም ወደ ሰውነት ክፍላችን ከገባ በኋላ መከተብ አለመከተባችንን በዛ ማይክሮቺፕ ነው እንግዲህ በማሽን ተነቦ መረጋገጥ
እንዲችል ያደረጉ ያሉት ማለት ነው የዲያብሎስ ስራ አስፈጻሚዎች። እንግዲህ ይሄ ነገር በጣም አደገኛና ትኩረት ሊሰጠው የሚገባው ነገር ነው። ምክንያቱም አሁን የተከተቡ ሰዎች እንግዲህ አሁን በስዊድን ሀገር ይሄ ነገር እንደ ጅማሮ ቢጊኒንግ ያርግ እንጂ በመላው ዓለም ላይ ቀስ በቀስ እንግዲህ ግዴታ ወደ ማድረግ ነው እያደረጉት የሚመጡት። የተከተቡ ሰዎች ይሄ ማይክሮቺፕ እንዲያስቀብሩ ሊደረጉ ነው ማለት ነው። በጣም የሚገርም አካሄድ እኮ ነው የዲያብሎስ ስራ አስፈጻሚዎች እየሄዱ ያሉት ማለት ነው። አሁን በግልጽ እንዲ መምጣታቸው ራሱ ምን ያህል ህዝቡ መደንዘዙና ምን ያህል ህዝቡ ብሬንዋሽ ማይንድ ኮንትሮል መደረጉን ትኩረት መስጠት ያለበት ጉዳይ ላይ መስጠት ሲኖርበት መስጠት በሌለበት ጉዳይ ላይ መጠመዱን እኮ ነው ይሄ የሚያመላክተው። እነዚህ ሰዎች በግልጽ እኮ ነው የመጡት። እንግዲህ በዮሐንስ ራእይ ምዕራፍ 13 ቁጥር 16 ላይ የተነገረውን እኮ ነው አሁን በግልጽ እያደረጉት የሚገኙት ማለት ነው። እንግዲህ የዮሐንስ ራእይ ምዕራፍ 13 ከቁጥር 16 ላይ እንዲህ ይላል፣ ታናናሾችም ታላላቆችም ባለጠጋዎችም ድሆችም ጌታዎችና ባሪያዎችም በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ የአውሮስም ወይንም የአውሮ ቁጥር ያለው ምልክት የሌለበት ማንኛውም ሰው ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ፣ አእምሮ ያለው የአውሮን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል የዮሐንስ ራእይ ከምዕራፍ 13 ከቁጥር 16። እንግዲህ ይታያችሁ ውድ ኢትዮጵያውያን፣ ይሄ ከሺህ ዓመታት በፊት የተነገረ ትንቢት ነው። እንግዲህ በመጽሐፍ ቅዱሳችን የተቀመጠ ነገር ነው። እንግዲህ እነዚህ ሰዎች አሁን ደግሞ በግልጽ ይሄን ነገር አምጥተው ስራ ላይ አውለውት የዲያብሎስ ስራ አስፈጻሚዎች በተግባር ላይ አውለውት አሁን እያስፈጸሙት ነው የሚገኙት ማለት ነው። ስለዚህ መላው የዓለም ህዝብ ይሄ ነው ሊታይ ያልቻለው ብላይንድሊ በሆነ መንገድ እነዛ ከዘዳርክ ፒፕል ከሚባሉት ሰዎች ጋር በማወቅም ይሁን ባለማወቅ አብሮ እየሰራ የሚገኘው ይሄን ነገር። እንግዲህ በተቻለን አቅም በጸሎትም በስግደትም እንግዲህ በተለያየ ነገር ከእግዚአብሔር ጎን ቆመን ማስቆም መዋጋት ይኖርብናል እንጂ አሁን ያለንበት ዘመን አሁን ያለንበት ጊዜ አደገኛ ሆኗል። ከመቼውም ጊዜ በላይ አስፈሪ እየሆነ ነው የመጣው። ውድ ኢትዮጵያውያን እንግዲህ የመጨረሻው ዘመን ላይ መድረሳችንን ብዙ አይነት ምልክቶች እየታዩ ነው የሚገኙት። ብዙ አይነት ነገሮች እየመጡብን ነው የሚገኙት። ስለዚህ አሁን የተከተባችሁ ሰዎች እንግዲህ ማይክሮቺፕ እንድታስቀብሩ ነው አሁን በመላው ዓለም ላይ አስገዳጅ ህግ እንዲወጣ ሊደረግ የሚችለው ማለት ነው። ምክንያቱም አሁን ሁሉም ሰው እንዲከተብ ነው የሚፈልጉት የዲያብሎስ ስራ አስፈጻሚዎች። ሁሉንም ሰው ካስከተቡ በኋላ የሁሉም ሰው ክንድ ውስጥ ማይክሮቺፕ እንዲገባ ነው ማድረግ የሚፈልጉት። መከተብ አለመከተባችንን በማይክሮቺፕ እንዲረጋገጥ ነው እንግዲህ እየፈለጉ የሚገኙት ማለት ነው። ወይንም RFID ይባላል በሌላ ስሙ ማለት ነው። ስለዚህ እነዚህ ሰዎች አሁን ይሄን ማይክሮቺፕ ቀጥታ አምጥተው በሰው ክንድ ውስጥ እናስገባው ቢሉ የማይቻል ነገር እንደሆነ ስለሚያውቁ ሆም ብለው ፕሮብሌም ሪአክሽን ሶሉሽን በሚሉት መንገድ ወይንም ኦርደር አውት ኦፍ ካዮስ በሚሉት አካሄዳቸው ሆም ብለው ኮቪድ-19 በፋብሪኬትድ አደረጉት። ከዛ በኋላ በኮቪድ-19 ብዙ ሰው እንዲሞት አደረጉ። ፊር ፈጠሩ፣ ፍርሃት ፈጠሩ ህዝቡ ላይ። መፍትሄውን ህዝቡ ከነሱ እንጂ ከእግዚአብሔር እንዳይጠብቅ አደረጉት። መፍትሄው ክትባት እንጂ ጸበል እንዳይሆን አደረጉት። ከዛ በመቀጠልም እንግዲህ መፍትሄውን ብለው ብዙ አይነት ክትባት አምጥተው አሁን ደግሞ በግልጽ በድፍረት እንደምታዩት ማይክሮቺፕ አምጥተው አንድ ሰው መከተብ አለመከተቡን በዚህ ማይክሮቺፕ ነው ማረጋገጥ የምንችለው፣ በዚህ ማይክሮቺፕ ማረጋገጥ እንችላለን፣ ሁሉም ነገር ፔፐርለስ መሆን መቻል አለበት፣ ዲጂታላይዜሽን ነው ዘመኑ፣ በወረቀት ማረጋገጫ ቀርቶ ኮቪድ ፓስፖርት ቀርቶ አሁን በዚች ማይክሮቺፕ ሁሉንም ነገር ጠቅልሎ ማስገባት ይቻላል። ፐርሰናል አይደንቲፊኬሽናችንን እቺ ማይክሮቺፕ ግልጥልጥ አድርጋ ማሳየት ትችላለች። ማንኛውንም ነገር መግዛት፣ መሸጥ፣ መለወጥ
ስንፈልግ በዚች ማይክሮቺፕ አማካኝነት ሂደቱን ማስፈጸም እንችላለን ነው የሚሉት አሁን ብለው ያመጡት ማለት ነው። እንግዲህ በዚህ ስበብ አስተካከው ማለት ነው። በዮሐንስ ራእይ ቀድሞ ተነግሮ ነበር። እንግዲህ አሁን ምንድነው እነዚህ የዲያብሎስ ራስ ፈጻሚዎች ቀስ በቀስ እያረጉ ያሉት? ወዴት ነው መሄድ የፈለጉት? ውድ ኢትዮጵያውያን እዚህ ጋር ቆም ብላችሁ ልታስቡ ይገባል በደንብ። እንግዲህ አሁን ቀስ በቀስ ሁኔታውን ወደ ማስገደድ ነው ሊያመጡ የሚፈልጉት። ቀስ በቀስ ይሄን አካሄድ ግዴታ ወደ ማድረግ ነው የሚሄዱት። ይታያችሁ እንግዲህ ከዚህ በፊትም ነግሬያችሁ ነበር፣ ኮቪድ ፓስፖርት ሲመጣ እንግዲህ ማንኛውም ሰው ከሀገር ወደ ሀገር ሲንቀሳቀስ ይሄንን ኮቪድ ፓስፖርት ወይንም ኮቪድ-19 ቫክሲን መውሰዱና አለመውሰዱን የሚያረጋግጥ ወረቀት ይዞ ነው መንቀሳቀስ የሚችለው ተብሎ ነበር። አፍሪካ ሀገራቶችም እንደ ናይጄሪያ እንደ ደቡብ አፍሪካ ይሄን ነገር ጀምረውት ነበር። የኮቪድ-19 ክትባት መውሰዳችሁና አለመውሰዳችሁን የሚያረጋግጥ ነገር ይዛችሁ እስካልተገኛችሁ ድረስ ወደ ባንክም ወደ ቤተክርስቲያንም ወደ ተለያዩ ተቋማትም መሄድ መጓዝ አትችሉም ተብሎ ነበር። እንግዲህ ዩሲ አሁን ደግሞ በኮቪድ ፓስፖርት ፋንታ እንግዲህ ማይክሮቺፑን አምጥተውታል ማለት ነው። these people very dangerous ናቸው ላችሁ ነበር። ይሄው አሁን ግልጽ አድርገውታል ማለት ነው ሁሉንም ነገር። እንግዲህ አሁን ያልነቃ ሰው መቼም አይነቃም፣ እርግጠኛ ነኝ የምነግራችሁ። አሁን እየተሰራ ያለውን ነገር የማያቅሰው የማይመረምር የማይመነጥር የዲያብሎስ ራስ ፈጻሚዎች ምን እያደረጉ እንደሆነ ያልገባው ሰው አሁን እንዲህ በግልጽ ሲመጡ መቼም አይነቃም ማለት ነው። እንግዲህ ይሄ ነው እንግዲህ አሁን እያደረጉት ያለው ነገር ማለት ነው። አሁን ቀስ በቀስ ልክ እንደ ኮቪድ ፓስፖርት ማይክሮቺፑን ግዴታ ወደ ማድረግ ይከዳል ማለት ነው። እኔ እርግጠኛ ነኝ ያኔ ታስታውሱኛላችሁ፣ ማይክሮቺፑን ግዴታ ወደ ማድረግ ይገባል ማለት ነው። እንግዲህ መጽሐፍ ቅዱሳችንም ላይ ተነግሯል፣ የማይቀር ነገር ነው። አሁን ከሀገር ወደ ሀገር መሄድ አይቻልም ማይክሮቺፕ ያላስቀበረ ሰው። ምክንያቱም መከተቡና ለመከተቡን በዛች ማይክሮቺፕ በመተባለው መሳሪያ ነው ማረጋገጥ የምንችለው ነው የሚሉት እነዚህ ሰዎች። እስቲ ከዚህ በፊት የሰሯቸው 3-2 መራ ግብሮች ነበሩ ወይንም ዶክመንተሪዎች ነበሩ፣ እጅግ በጣም ጠቃሚ ዶክመንተሪዎች በዚሁ ዙሪያ ማለት ነው። ከ4 ወር ከ5 ወር በፊት የሰሯቸው ቪዲዮዎች ነበሩ። እስቲ ከሰሯቸው ቪዲዮዎች ውስጥ ስላልኩት ነገር ይሄ ነገር አሁን የመጣው ነገር እንደሚመጣ ቀደም ብዬ ነግሬያችሁ ነበር። የቻናሌ ቤተሰቦች የሆናችሁ ሰዎች እንግዲህ አሁን ይሄ ነገር ሲመጣ እንደምታስታውሱኝ እርግጠኛ ነኝ። ግን እስቲ ላሳያችሁ ምን ብዬ ነበር ምን ነግሬያችሁ ነበር የሚለውን ነገር እስቲ ቪዲዮን አምጥቼ ላሳያችሁ። መማር፣ ዕቃ መግዛት፣ መሸጥ፣ ከሀገር ወደ ሀገር መሄድ፣ መኪና ለመንዳት፣ ለመታከም፣ ሌሎቹንም ጨምሮ በዚሁ በማይክሮቺፕ ወይንም የኮቪድ-19 ክትባት ለተወጉ ዲጂታል ሰርተፍኬት ላላቸው ብቻ ከላይ ለተቀስኳቸው ነገሮች አገልግሎት ያገኛሉ የሚለው ሕግ አሁን በይፋ ተነግሯል። የዮሐንስ ራእይም በተግባር ላይ ውሏል። በምስሉ ላይ የምትመለከቷቸው ሰዎች ይህ እንዲሆን አንፈቅድም ብለው አደባባይ ወጥተው እየታገሉ ነው። እንግዲህ እንደሰማችሁት ነው። ይሄው እንደዚህ በዬ በግልጽ ነግሬያችሁ ነበረ። እንግዲህ ይሄ ሕግ እንደወጣ ነው ይሄን ቪዲዮ የሰራሁት የነበረው። በጣም በዛ ጊዜ ብዙሃኑን የዓለማችን ሕዝብ አስቆጥቶ ነበር። በቪዲዮ ላይ እንደምታዩት ብዙ ቀውስም ፈጥሯል። እስካሁን ይሄ ቀውስም በርግጥ አልተረጋጋም። አሁንም ድረስ አብዛኛው ሰዎች አደባባይ እየወጡ ተቃውሟቸውን እየገለጹ ነው የሚገኙት። እንግዲህ ይሄ ቀውስ ተነስቶ የነበረው በዚህ በኮቪድ ፓስፖርት የተነሳ ነበረ። ማንኛውም ሰው የኮቪድ ፓስፖርት ከሌለው ወይንም ካልተከተበ ከሀገር ወደ ሀገር መሄድ አይችልም፣ መግዛት፣ መሸጥ፣ መለወጥ አይችልም ተብሎ ነበር የተነገረው። አሁን ደግሞ የዲያብሎስ ስራ አስፈጻሚዎች አስደንጋጭ ሊባል በሚችል ሁኔታ ያው እኔ ይሄን ነገር ፐርሰናሊ እጠብቀው ነበር። ነገር ግን አንዳንድ ሰዎች ላይጠብቁት ይችላል። ይሄ በጣም የሚገርም ነገር ነው የተሰማው ማለት ነው። እንግዲህ አሁን ማይክሮቺፑን አምጥተውታል ማለት ነው። በኮቪድ ፓስፖርት ቦታ ሪፕሌስ አድርገውታል ማለት ነው ማይክሮቺፑን። ስለዚህ
እነዚህ ሰዎች ወዴት ይሄዱ እንዳለ አሁን ካልታያችሁ መቼም አይታያችሁም ለማለት ያለው እንግዲህ ሁላችሁም መደንገጥ መደናበር መፍራት የለባችሁም ያለው አማራጭ እንግዲህ ያለን አማራጭ መጸለይ ነው ወደ እግዚአብሔር እጃችንን መዘርጋት ነው ይሄን ክፉ ዘመን እንዲያሳጥርልን መለመን ነው ያለን አማራጭ ስለዚህ ይሄን ያየሰው የዲያብሎስ ሥራ አስፈጻሚዎች እያራመዱት ያሉትን አጀንዳ የታዘበ ሰው የዲያብሎስ ሥራ አስፈጻሚዎች በግልጽ የሚሉትን እየሰማ ያለ ሰው እንግዲህ እከተባለው ብሎ ክንዱን የሚሰጥ አይመስለኝም ምክንያቱም ይሄ ነው በቃ አሁን እየሆነ ያለው ነገር ማለት ነው እንግዲህ ያልተከተባችሁ ሰዎች በዛው እንድትጸኑ ነው መመክራችሁ የተከተባችሁ ደግሞ የተከተባችሁበት ቦታ ላይ ዋናው እምነት ነውና እንግዲህ አውቃችሁም ላይሆን ይችላል በተለያዩ አስገዳጅ ሁኔታዎችም ሊሆን ይችላል ባትከተቡት መልካም ነበር ነገር ግን የተከተባችሁበት ቦታ ላይ እምነትና ጸበል አድርጉበት ነው የምላችሁ በመጨረሻም እንግዲህ እንዳያችሁት ነው ማለት ነው ይሄን ይመስላል የጨለመው ማህበረሰብ የዲያብሎስ ሥራ አስፈጻሚዎች ይዘውት የመጡት አደገኛ አካሄድ እንግዲህ የዮሐንስ ራእይን በተግባር ላይ እየዋሉት ነው የሚገኙት ማለት ነው ስለዚህ ቪዲዮን እንደሰማችሁት እንዳያችሁት ግልጥልጥ አድርጌ ነው ለእናንተ ግልጽ ሊሆን በሚችል አይነት መንገድ ለእናንተ ያቀረብኩላችሁ ማለት ነው እንግዲህ ይሄን አይቶ ይሄን ርኩሰት ሰምቶ የማይነቃ ሰው ያለ አይመስለኝም ይሄን አይቶ ልከተብ ወይስ አልከተብ ብሎ ራሱን የሚያጨናንቅ ሰው የሚኖር አይመስለኝም ይሄን ካየ በኋላ ይሄን ከሰማ በኋላ ይሄ ቪዲዮ ለሁሉም ኢትዮጵያዊ መድረስ መቻል አለበት ወሳኝና አንገብጋቢ ጉዳይ ነው በውጭ ለሚገኙ እህት ወንድሞቻችን ኢትዮጵያውያን እንዲደርስ ቪዲዮን ላይክ እና ሼር አድርጉት የደይ 7 የዩቲዩብንም ቻናል ሰብስክራይብ አድርጉት የዛሬው መርሃ ግብራችን ይሄንን ይመስል ነበር ፈጣሪ ሁላችንንም ከነዚህ ሰዎች ርኩሰት ከነዚህ ሰዎች ሴራ ከዲያብሎስ አጀንዳዎች ይጠብቀን ይሰውረን ሰላም ለእናንተ ይሁን አበቃን